ሰላም ቤተሰብ እንኳን ደህና መጣችሁ። ዛሬ ለየት ያለ ርዕስ ይዘንላችሁ መጣናል። አዲስ ኮምፒውተር መግዛት ለምትፈልጉና ኮምፒውተር ኖራችሁ ነገር ግን የኮምፒውተራችሁን ሙሉ መረጃ ማወቅ የምትፈልጉ ሁሉ ይሄ ቪዲዮ በጣም ይጠቅማችኋል። በተለይ ደግሞ ብዙዎቻችሁ የምትጠይቁን ጥያቄ አዲስ ኮምፒውተር ስትገዙ ያገለግል ነው ወይስ ያላገለገለ ነው ከቤቱ አዲስ ኮምፒውተር ነው የሚለው ብዙ ጊዜ ትወዛገባላችሁ። ሌሎች ደግሞ ያገለገለውን ኮምፒውተር ያላገለገለ ነው አዲስ ነው ኦሪጂናል ነው ብለው ሊሸጡልን ይችላሉ። ይሄን እንዴት ልናውቅ እንችላለን ብላችሁኛል። እንዲሁም ደግሞ የራም ሳይዙ ወይም የፕሮሰሰር ስፒዱ ፌክ ይሰራል እያላችሁ ብዙዎቻችሁ ጠይቃችሁናል። አዎ ይሰራል። የት ቦታ ላይ ይሰራል? ትክክለኛው የኮምፒውተር መረጃ እንዴት ልናውቅ እንችላለን የሚሉትንም አብረን እናያለን ዛሬ። እንዲሁም ደግሞ አንድ ኮምፒውተር ልትገዙ ስታስቡ ወይም የአንድን ኮምፒውተር ወሳኝ ፕሮፐርቲዎች እንዴት ማወቅ እንዳለብንም እነሱንም አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አዲስ የሆናችሁ ካላችሁ ደግሞ ላይክ እና ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ የነበራችሁ ደግሞ ሁሉ ጊዜ እንደምንላችሁ ለጓደኞቻችሁ ሼር በማድረግ መፍትያችሁ አካል ሁኑ። አብራችሁን ቆዩ። ኦኬ የመጀመሪያው ስራችን እንግዲህ ኮምፒውተር ስንገዛም ሆነ የራሳችን ኮምፒውተር ከተገዛ በኋላ ፕሮፐርቲውን ዋና ፕሮፐርቲ የምንላቸው የመጀመሪያው ራም ነው። ራይት ራም ነው። ራም ደግሞ ፌክ ይሰራል። ፌክ የማይሰራበት ቦታ የት ነው? ፌክ የተሰራበትስ የቱ ጋር ነው የሚለውን እናያለን። እንግዲህ ዚስ ፒሲ የሚለውን ዴስክቶፕ ላይ ታገኙታላችሁ። እሱን ራይት ክሊክ አድርጋችሁ ፕሮፐርቲ ነው ወይም ደግሞ ዊንዶውስ ኤክስፕሎረር ትከፍታላችሁ። እዛ ላይ እዚህ ጋር ራይት ክሊክ ታደርጉና ፕሮፐርቲስ ትገባላችሁ። ራይት ብዙ ጊዜ ኮንትሮል ፓናል ላይ ነው የሚመጣው። እኔ በኮንትሮል ፓናል ስላልገባሁ ነው። ኮንትሮል ፓናል መግባት ከፈላችሁ ወደዚህ ያመጣችኋል። ይሄ ይቅርታ ኮንትሮል ፓናል ብዙ ጊዜ ዊንዶው 8 ላይ ገጥሟችሁ ከሆነ በኮንትሮል ፓናል ላይ የሚመጣው። አሁን እዚህ ሲስተም ብል ወደ ሴቲንግ ነው የሚወስደው። በዚህ መልኩ ይመጣ ማለትና በኮንትሮል ፓናል ነው የምታገኙት እናንተ። እና እዚህ ጋር አሁን ይሄ ፌክ መሰራት ይችላል። እንዴት እንደሚሰራ በሌላ ጊዜ እናያለን። because it is educational purpose only ለመሆን ያለበት ራም ይላል 8GB ነው። ይሄን ፌክ መስራት ይቻላል። እዚህ ጋር እነሱ በሚያሳዩአችሁ አይታችሁ እንዳትሸወዱ ለማለት ፈልጌ ነው። ኮር i5 የሚለውም ይሄም ፌክ መሰራት ይችላል ማለት ነው። በአጠቃላይ ዚስ ፒሲ ፕሮፐርቲስ ላይ ገብታችሁ የምታዩት መረጃ ፌክ መሰራት ይችላል። ስለዚህ በዚህ እንዳታምኑ አሁን በቀጣይ እናያለን ማለት ነው። ስለዚህ የመጀመሪያው ስራችን ምንድነው ብያለሁ? የኮምፒውተሩን ራም ሳይዝ፣ ፕሮሰሰር ኮር i5 ወይም ኮር i3 ኮር i7 ኮር i9 እያለ ይሄዳል። እነሱን እናያለን። and then ጀነሬሽን ራሱ ከቦታው ያ ኮምፒውተር የመጣ ነው ወይስ አይደለም የሚለውን አሁን 10th ጀነሬሽን ደርሷል። የኮምፒውተሮች ጀነሬሽን 10th ጀነሬሽን ነው። ስለዚህ ከቦታው ከሆነ አዲስ ኮምፒውተር ከሆነ የግድ ይሄ 10 መሆን አለበት ማለት ነው። ራይት 10 መሆን አለበት ጀነሬሽኑ ማለት ይሄ 5 ነው የመጀመሪያው ዲጂት ማለት ነው። ሲቀጥል ደግሞ ማየት ያለባችሁ ፕሮሰሰር ስፒድ ጊጋሄርዝ የሚለው ነው። ስለዚህ ይሄ 2.2 ነው። 3.2 3.6 ከፍ እያለ ሄዳ ማለት ነው ስፒዱ ሲጨምር ማለት ነው። ስለዚህ ኮንትሮል ፓናል ላይ ወይም ዚስ ፒሲ ፕሮፐርቲስ ላይ ነው እያየን ያለ ነው። ይሄ ፌክ ይሰራል ብያችኋለሁ። ፌክ የማይሰራበት ቦታ ላይ ወስዳችኋለሁ። ይሄን ልስጋው፣ ይሄንም ዘጋውት። ስታርት ላይ ራን ብላችሁ ትጽፋላችሁ። ራን and then ክሊክ ታረጉና ms info ወይም dx diag ብላችሁ ትጽፋላችሁ። በሁለቱም ማሳያችኋለሁ። dx diag ብላችሁ ትጽፋላችሁ። ስፔሊንግ መሳሳት የለባችሁ። dx diag and then okay። ትንሽ ቆይቶ ነው የሚመጣ፣ ተጠብቁታላችሁ። ስለዚህ መጣ። ይሄ ከረንት ኮምፒውተራችሁ ያለውን ኢንፎርሜሽን ነው የሚያመጣላችሁ። ታይም ኤንድ ዴት ሳይቀር ማለት ነው። ከረንት ዴት ኤንድ ታይም ይላችኋል። ቲዩስዳይ ኖቬምበር 2021 ሰዓቱ ሳይቀር ነው የሚያመጣላችሁ። ራይት ስለዚህ የኮምፒውተር ኔሙን ይሰጣችኋል። ኦፕሬቲንግ ሲስተም ዊንዶው 10፣ ላንጉዌጅ፣ ሲስተም ማኒፋክቸረር HP ዴል ምናምን የምትሉት ማለት ነው። ሲስተም ሞዴል ራሱ እዚህ ጋር ነው ማየት ያለባችሁ። ይሄ ባዮስ ነው። ኦኬ ይሁን። ፕሮሰሰር ኮር i5 5th ጀነሬሽን እንግዲህ ከዛኛው ጋር መጀመሪያ የሚሸጥላችሁ ሰው ወይም ኮንትሮል ፓናል ላይ እዛ ዚስ ፒሲ ፕሮፐርቲስ ላይ ያያችሁትን እዚህ ጋር ኮምፔር ማድረግ መቻል አለባችሁ። ስለዚህ አሁን እኔ የነገርኳችሁ አንድ ኮምፒውተር ልትገዙ ስትሉ መጀመሪያ ማየት ያለባችሁ ራም እና ኮር ወይም ፕሮሰሰሩ ነው ብያለሁ። ስለዚህ እዚህ ጋር ኮር i5 ታያላችሁ። ሚሞሪ ይላል እዚህ ጋር ራሙ ነው በሜጋባይት ነው ያስቀመጠው።
እዛኛው ላይ ኔክስት ደግሞ በጂቢ የሚያሳየውን አሳያችኋለሁ 8192 ሜጋባይት ይላል ራም ይለዋል እዚህ ላይ ያያችሁት ነው ስለዚህ 8 ጂቢ ነው ማለት ነው ምክንያቱም 1 ጂቢ 1000 ምናምን ሜጋባይት ስለሆነ ስለዚህ 8 ጂቢ ነው ፔጅ ፋይል ምናምን ይላል ሌሎች ኢንፎርሜሽንም አሉ ዲስፕሌይ ግራፊክስ ካርድ ያለው ኮምፒውተር ከፈለጋችሁ እዚህ ጋር ታገኙታላችሁ ግራፊክስ ካርዱ ማለት ነው ፕሮብለም ካለበት ለምሳሌ እዚህ ጋር ያያችሁት ነው ኖ ፕሮብለም ፋውንድ ይላል ፕሮብለም ካለበት ችግር ካለበት እዚህ ጋር ዲስፕሌይ ያደርግላችኋል ማለት ነው ስለዚህ አሁን ምን አይተናል ኮር i5 የሚለው ራሙን አይተናል 5th ጀነሬሽን መሆኑን አይተናል ወሳኝ ነገሮችን እዚህ ጋር አይተናል በቀጣዩ ፔጅ ደግሞ ምን እናያለን በጂቢ ሲስተም ሰርቲፊኬት ላይ ለወስዳችሁ ነው ሃርድ ዲስክ ማላጅንም እነሱንም እናያለን ይሄን ኤግዚት አደረኩት አሁንም ራን ብላችሁ ራን ብዬ ሰርች ላድርግላችሁ ራን ዜን ኢንተር ከዛ ms info 32 ብላችሁ ጽፋላችሁ ms info 32 ኦኬ እንዘር እዚህ ጋርም ተመሳሳይ እንትን ነው ማምጣት ያለበት ከሲስተም ሞዴል ጀምራችሁ እዩት ሲስተም ሞዴል ተመሳሳይ ነው ዛጋ ካየነው ኮር i5 5th ጀነሬሽን and then ተወርዱና ራሙን ታዩታላችሁ እዚህ ጋር ራም ኢንስታልድ ፊዚካል ሜሞሪ ራም 8 GB ራይት እንግዲህ ሲስተም ፕሮፐርቲ ላይ ወይም this PC ፕሮፐርቲስ ላይ 8 GB ብሏችሁ እዚህ ጋር መጣችሁ ስታዩ 4 GB ካለ ይሄ ኮምፒውተር ስትሪክትሊ ምን አለበት ፌክ የተሰራ ነገር አለ ማለት ነው ስለዚህ እነዚህን ታያላችሁ ማለት ነው እነዚህን ካየን እንግዲህ ወደ ተወስዳችኋለሁ ሃርድ ዲስኩን ቼክ እናደርጋለን ሃርድ ዲስኩም ሳይዙ ፌክ ይሰራል this PC ላይ አሁን መጣችሁ እዚህ ጋር ስትደማምሩት 431 352 97 እነዚህን አሁን የሁሉንም ሳይዝ ስትደምሩት ማለት ኦቨር ማምጣት ይቻላል ይሄን ማለት ነው ይሄን ኦቨር ማምጣት ይቻላል ስለዚህ የዚህን የሃርድ ዲስኩን ሳይዝ ትክክለኛውን ለማወቅ እዚሁ this PC ላይ ራይት ክሊክ ታደርጉና ማኔጅ ትገባላችሁ ማኔጅ ካልን በኋላ ዲቫይስ ማናጀር የምትላለች እቺን ክሊክ ታረጋላችሁ ሶሪ ዲስክ ማኔጅመንት ከገባችሁ በኋላ የመጀመሪያው ላይ እዚህ ጋር ዲስክ 0 ይላል ፓርቲሽን የተደረጉትንም እዚህ ጋር አስቀምጥላችሁ እናንተ ማየት ያለባችሁ ኦንላይን ይላል እዚህ ጋር 931.51 GB ይላል ይሄ 1 ቴራባይት ነው ማለት ነው ራይት ስለዚህ ሃርድ ዲስኩንም በዚህ ነው ሳይዙን ማወቅ የምትችሉት አይ ሆፕ አሪፍ መረጃ ሰጥቻችኋለሁ ብዬ አስባለሁ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ እኔ ያየው ጥያቄም ከሆነ ጥያቄያችሁን መልሳለሁ ፖዚቲቭ ከሆነም ኔጋቲቭ ከሆነም ሁሉንም እቀበላለሁ መቻችሁ ላይክ ሳታደርጉ ኮሜንት ሳታደርጉ ባትዩ ግን ደስ ይለኛል thank you for watching share for others bye bye